ዩቲዩብ ላይ የምናገኘውን ማንኛውንም ቪዲዮ እንዴት በራሳችን ቋንቋ ማዳመጥ እንችላለን፣ መከታተል እንችላለን። ይሄው ልክ እንደዚህ ለምሳሌ ይሄው ልክ እንደዚህ ከስር እንዴት አድርገን በምንችለው ቋንቋ መከታተል እንችላለን በቀላሉ ማለት ነው። ይሄንን አፕ በመጠቀም ብቻ በቀላሉ መከታተል እንችላለን። ለምሳሌ የአረብ ሙዚቃ፣ ይሄን ሙዚቃ በአማርኛ ከስር በጽሁፍ እንደዚህ በመታየት መልኩ ማከታተል እንችላለን ማለት ነው። ሌላ እስኪ እንመልከት። በእንግሊዘኛ ሶስታወራ ከስር ግን በአማርኛ በዚህ መልኩ ይጽፍልኛል ማለት ነው። በቀላሉ የምትለውን ለመረዳት ያስችላል ማለት ነውና እንግሊዘኛ አልችልም ወይኔ ምናምን ማለት እንግዲህ ያስቀረ አፕሊኬሽን ነው። የተባበሩት መንግስታት እስኪ የጸጥታው ምክር ቤት ምን አለ በኢትዮጵያ ጉዳይ በአማርኛ እንከታተል ብንል በቀላሉ በዚህ አፕሊኬሽን ያሉትን ለመረዳት ያስችላል ማለት ነው። በጣም ጠቃሚ አፕ እና አስፈላጊ ነው ያሰብኩት አፕሊኬሽን ነው ለብዙዎቻችሁ። ለማለት የተፈለገው ነገር እንግዲህ በራሳችን ቋንቋ በቀላሉ እንድንሰማ እንድንረዳው ያስችለናል ማለት ነው። ይህ አፕሊኬሽን ትወዱታላችሁ ብዬ ተስፋ አደርጋለሁ። ይህንን አፕሊኬሽን በጣም የሚመች አፕሊኬሽን ነው። ሰላም አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ የተከበራችሁ ውድ የቻናሌ ተከታታዮች እንዴት ናችሁ? ሁሉ ሰላም ነው? ሁሉ መልካም ነው? ይኸው እንግዲህ ዛሬም በተለየ አፕ እናንተን ተጠቅማለሁ ባሰብኩት አፕሊኬሽን ተከስቻለሁ መጥቻለሁ። ወደ ቻናሌ በሰላም መጣችሁ። አንዋር ነኝ። ይህ ኢትዮ አፕ 2 ነው። በዚህ የዩቲዩብ ቻናሌ ላይ እናንተን ይጠቅማሉ ብዬ ያሰብኳቸውን ትምህርቶች የምለቅ ይሆናል። ወደዚህ ቻናሌ ለመጀመሪያ ጊዜ እየመጣችሁ ያላችሁ ወንድም እህቶች ቻናሉን ሰብስክራይብ በማድረግ ቪዲዮን ከወደዳችሁት ላይክ በማድረግ በቀጣይም እንግዲህ ሌሎች የምለቃቸውን ትምህርቶች እናንተን ይጠቅማሉ ብዬ ያሰብኳቸውን ትምህርቶች ቪዲዮዎች እንድትከታተሉ ጋብዛለሁኝ። ዛሬ አንድ አሪፍ የሆነ አፕሊኬሽን እንግዲህ ይዤላችሁ መጥቻለሁኝ። የብዙዎቻችን ችግር ነው ብዬ ስላሰብኩ ነው ይህንን አፕሊኬሽን የማስተዋወቃችሁት። ብዙዎቻችሁ እንደምትወዱትም እንግዲህ ተስፋ አደርጋለሁኝ። እስኪ ወደ አፕሊኬሽኑ ወደ አጠቃቀሙ እንሂድ። አፕሊኬሽኑ ዘ ትራንስሌት ይላል። በዚህ አፕሊኬሽን እንዴት አድርገን ነው እስኪ የምናስተረጉመው? እንዴት አድርገን ነው በምናየው? ልክ አፕሊኬሽኑን ስንከፍተው የተለያዩ ቋንቋዎች ይመጣሉ። ለምሳሌ እኔ በአማርኛ መከታተል ከፈለኩ የሆነ ቪዲዮ አምሃሪክ የሚለውን መርጣለሁኝ። ከዛ ወደ ኔክስት እንሄዳለን። በቃ ከዛ በኋላ እዚህ ጋር የዩቲዩብ ቪዲዮዎች ይመጣሉ። የፈለግነውን ከላይ ሰርች አድርገን ማግኘት እንችላለን። ለምሳሌ እኔ ቆይ 3 ነክቼ ዳርክ አድርገው ጥቁር ከለር ስለሚመቸኝ ነው። መስማት የፈለግነውን ቪዲዮ ሰርች ማድረግ እንችላለን። ለምሳሌ እስኪ ዩናይትድ ኔሽን ብዬ ሰርች አድርግ። ይሄው በጸጥታው ምክር ቤት ምን ተባለ? ለምሳሌ የሆነ ቪዲዮ ክሊክ ላድርግ። ይሄው እንዴት እንደምናስተረጉም ለማየት አሁን ኦኬ ቪዲዮውን ስንከፍተው ከላይ እሱ በእንግሊዘኛ ያወራል፣ እኛ ግን ከስር በአማርኛ መከታተል እንችላለን ማለት ነው። ይሄው ለማለት የተፈለገውን ነገር ልንረዳበት እንችላለን። አንዳንዴ ያው ትራንስሌት ስለሆነ እንግሊዘኛ ጉግል ትራንስሌት ሲያደርግ ነው ትክክለኛውን አያመጣም፣ ማለትም ቃል በቃል እንትን አያደርግም። ግን ለማለት የተፈለገውን ነገር በቀላሉ መረዳት እንችላለን በዚህ አፕሊኬሽን በቀላሉ። ያው የትርጉም ነገር ታውቁታላችሁ ብዙዎቻችሁ። ከታች ሴቲንግ አለ። ሴቲንጓን ነካ በማድረግ የተለያዩ ሴቲንጎችን ማስተካከል እንችላለን። ለምሳሌ ከለሩን የሚጽፍበትን ከለር፣ ባክግራውንዱ። አሁን ለምሳሌ ባክግራውንዱ ካፓሲቲው ይሄ ሙሉ በሙሉ ጥቁር እንዲሆን አልሆነም እና ለምሳሌ ሙሉ በሙሉ ባክግራውንዱ እንዲሸፍን ከፈለኩኝ ከጽሁፉ በታች ያለው ማለት ነው ፉል ማድረግ ይችላለሁኝ። መጻፊያ ባክግራውንዱ ከለሩ ጥቁር ነው። ለምሳሌ ቀይ ማድረግ ብፈልግ ወይ በሌላ ከለር መከታተል ብፈልግ ሬድ ቀይ ማድረግ ብፈልግ አሁን ሬድ የሚለውን ካለውኝ ጥቁር የነበረው ከኋላ ከጽሁፉ ጀርባ ያለውን ቀይ ያደርገዋል ማለት ነው። ይሄ ደግሞ ዲስታንስ ርቀት ከታች ያለው አሁን ለምሳሌ ጽሁፉ ከታች ነው ወደ ላይ ከፍ እንዲል ከፈለኩኝ ከሰውየው የሚጽፈውን ጽሁፍ ማድረግ ይችላል። ጽሁፉ ሚዲየም ከፍተኛ ዝቅተኛ ማድረግ እንችላለን። የጽሁፉን ሳይዝ ማለት ነው። አሁን ለምሳሌ ባክግራውንዱ ቀይ አድርጌዋለሁ እና እዚህ ጋር ሴቲንጎችን ያው ማስተካከል እንችላለን። አሁን የፈለግነውን ቋንቋ ቪዲዮዎች እዚህ ጋር ሰርች አድርገን ስንመለከት እሱ በእንግሊዘኛ ያወራል፣ እኛ ግን ከስር በአማርኛ መከታተል እንችላለን ማለት ነው። እና በቀላሉ አፕ ላይ ሰርች አድርገን የፈለግነውን ቪዲዮዎች ማግኘት እንችላለን። ሌላው ዩቲዩብ ላይ ያለውን ቪዲዮ በቀላሉ የምንመለከተውን የዩቲዩብ ቪዲዮ ሼር አድርገን ወደ አፕሊኬሽኑ በመውሰድ በአማርኛ መከታተል እንችላለን። ለምሳሌ ዩቲዩብ ላይ ቪዲዮ ከፍተን ላሳያችሁ። ይኸው ለምሳሌ እዚህ ጋር አሁን ሰውየው ስለ ኢትዮጵያ ጉዳይ እያወራ ነው። ይኸው በነገራችን ላይ እዚህ ጋር ሰብታይትል ያለው ቪዲዮ መሆን አለበት። ሲሲ የምትለዋ ማብራት አለብን። ከዛ እዚህ ጋር እንግሊዘኛ ከስር መጻፉን ቼክ አፕ ማድረግ አለብን። እንግሊዘኛ ከስር የማይጽፈውን ቪዲዮ ልናደርገው አንችልም። ያው ሰዎች ቪዲዮውን ሲጭኑ ነው የሚወስነው እና ሼር ማድረጊያውን ምልክት እንነካለን። ለምሳሌ ይሄን እንዲተረጉም ሊከፈለኩኝ ከዛ ዘ ትራንስሌት የምትለዋን መርጣለሁ።
ስነካ ወደ አፕሊኬሽን ይወስደውና በአማርኛ ልክ እንደምትመለከቱት በአማርኛ እየተረጎመ ያቀርብልናል ማለት ነውና የምንመለከተው ቪዲዮ በቀላሉ ምን ለማለት እንደተፈለገ በአማርኛ ልንሰማ እንችላለን ማለት ነው። ከዩቲዩብ ላይ ሼር በቀላሉ ሼር በማድረግ የፈለግነውን ቪዲዮ እንግዲህ በዚህ መሰረት ልንከታተል እንችላለን ማለት ነው በዚህ አፕሊኬሽን። ይኸው እንግዲህ ሼር በማድረግ ማየት እንችላለን። እስኪ ሌላ ቪዲዮ አንድ ደግሞ ላሳያችሁ። የጠቅላይ ሚኒስትር ጽሕፈት ቤት መግለጫ። ይኸው ከላይ ሲሲ የምትለዋን ስናበራት የሚበራ ቪዲዮ መሆን አለበት። ከስር ደግሞ በእንግሊዝኛ እየጻፈ መሆኑን ቼክአፕ ማድረግ አለብን እና ከስር በሰብታይትል በእንግሊዝኛ ሲጽፍ ያንን ነው ትራንስሌት አድርጎ የሚያቀርብልን በአፕሊኬሽኑ ማለት ነውና ከስር እንግሊዝኛ የሚጽፈውን ነው የሚያስተረጉምልንና ይሄንን እርግጠኞች መሆን አለብን። ወይ ደግሞ ሶስት ሰረዟን ነክተን ከታች ካፕሽን የምትለዋን ስናያት ይኸው እንግሊዝኛ አውቶ ጀነሬት ወይም ቱርኩም ሊሆን ይችላል ሌላ ቋንቋ ቢሆን ብቻ ካፕሽን የምትለዋ መብራት መቻል አለባት ማለት ነውና የሼር ምልክቷን ነክተን ዘ ትራንስሌት የሚባለውን አፕ እንመርጥለታለን። በቀላሉ ወደዛ ይወስድና በአማርኛ ከስር እየጻፈ ያሳየናል ማለት ነው። ለምሳሌ ልክ እንደምትመለከቱት እሷ በእንግሊዝኛ ታወራለች፣ ከስር ግን በአማርኛ የተናገረችውን እየጻፈ በቀላሉ እንረዳው ትራንስሌት ያደርግልናል ማለት ነውና በቀላሉ የሚሉትን ነገር ልንረዳበት እንችላለን ማለት ነው። በዚህ አፕሊኬሽን ማንኛውንም ሰብታይትል ያለው ቪዲዮ መከታተልና መተርጎም እንችላለን። በቀላሉ የሚሉትን ነገር ልንረዳው እንችላለን። በነገራችን ላይ እንግሊዝኛ ወደ አማርኛ ብቻ ሳይሆን እንግዲህ አረበኛም ቢሆን ቱርክኛም ቢሆን ለምሳሌ ይሄ ቱርክ ነው፣ ከስር የሚጽፈው እንግዲህ በቱርክኛ ነው። ነገር ግን ትራንስሌት አድርገን በቀላሉ ይኸው ትራንስሌት የሚለውን እንመርጥለታለን። በቀላሉ እንግዲህ በአማርኛ እየጻፈልን ነው ከስር ማለት ነውና በቀላሉ በአማርኛ እንድንከታተለው ያስችለናል ማለት ነውና ለማለት የፈለጉትን ነገር ልንረዳው እንችላለን ማለት ነውና ማንኛውም ቋንቋ ቢሆን ሰብታይትል ካለው እንደዚህ የሚሉትን ነገር ልንረዳበት እንችላለን። ይህንን አፕሊኬሽን እንግዲህ በጣም እንደምትወዱት ተስፋ አደርጋለሁኝ። እንደምትወዱት ብዙዎቻችሁ እንደምትወዱት ተስፋ አደርጋለሁ። ምክንያቱም ዩቲዩብ ላይ እንግዲህ የተለያዩ ስለ ዩቲዩብ ህጎች ወጥተው ሊሆን ይችላል፣ የተለያዩ ፊልሞች ሊሆኑ ይችላሉ። የምንፈልገው መከታተል የፈለግነው ቪዲዮ ግን በቋንቋ ምክንያት ለማለት ያፈለጉት ነገር ልንረዳው እንችላለን። ይህን አፕሊኬሽን በመጠቀም እንግዲህ ልንረዳበት እንችላለን፣ ችግራችንን ልናቃልልበት እንችላለን ማለት ነው። ውድ የቻናል ተከታታዮች በተረፈ እንግዲህ በሌላም እናንተን ይጠቅማሉ ያሰብኳቸው ቪዲዮዎች የምመለስ ይሆናል። በተረፈ በያላችሁበት ሁሉ ሰላምና ጤና እመኝላችኋለሁ። ሰናይ ቀን፣ መልካም ጊዜ። ቻው።